ጥራት ያለው የጤና አገልግሎት በኢትዮጵያ መሻሻልን ያሳየ ቢሆንም አሁንም ብዙ ችግሮች እንዳሉበት ይነገራል። ይህንን ችግር ለመፍታት ያለመ ጉባኤ በጤና ሚኒስቴር አዘጋጅነት በዛሬው ዕለት ተካሂዷል። የተቀናጀ ሰውን ያማከለ የጤና አገልግሎት ለተሻለ የጤና ስርዓት ውጤትና መተማመን በሚል መሪ ሐሳብ የተካሄደው ይህ ውይይት በጤናው ዘርፍ የተሰማሩ ዓለም አቀፍ ተቋማት፣ የሙያ ማህበራትና ባለሙያዎች የተሳተፉበት ነው። ጥራት ያለው የጤና አገልግሎት ለማህበረሰቡ ለመስጠት የሁሉም ባለድርሻዎች ትብብር አስፈላጊ መሆኑን ነው የጤና ሚኒስትሯ ዶክተር ሊያ ታደሰ የገለጹት። ጥራት ያለው የጤና አገልግሎት መስጠት የሚኒስቴር መስሪያ ቤቱ ተቀዳሚ ዓላማው ቢሆንም ጥራት ያለው የጤና አገልግሎት ለማህበረሰቡ ተደራሽ ለማድረግ ግን የሕክምና ባለሙያዎች፣ ፖሊሲ አውጪዎች፣ ጥናት አጥኚዎች፣ ህሙማንና የህሙማን ቤተሰቦች፣ ከፍተኛ የትምህርት ተቋማትና የመሰል ባለድርሻ አካላት ርብርብን የሚሻ ነው። የሕክምናና የመድኃኒት አቅርቦት፣ የመሰረተ ልማት ችግሮች አስፈላጊ የጤና አገልግሎቶችን በሁሉም የአገሪቱ አካባቢዎች ለህብረተሰቡ ማድረስ ለተሻለ የጤና ስርዓት አስፈላጊ መሆኑን የገለጹት ደግሞ በጤና ሚኒስቴር የጤና አገልግሎት ጥራትና ደህንነት ማሻሻል ቡድን መሪ የሆኑት ዶክተር ደሳለኝ በቀለ ናቸው። በተቋማት ውስጥ የሚሰጠው ሰርቪስ ለማሻሻል በተቋማት ደረጃ የሚሰሩ ቅድም ፕሬዘንቴሽን ላይ እንዳያቸኋቸው ጥቃቅን የሆኑ የጥራት ማሻሻያ ፕሮጀክቶች አሉ። ደህንነትን፣ ወጪ ቆጣቢነትን፣ የውጤታማነትን የስርዓቱን የሚሰሩ የጥራት ማሻሻያ ፕሮጀክቶች በሚኒስትሪም እየተደገፉ እየተሰሩ ይገኛሉ። ዶክተር ደሳለኝ አክለውም የጤናውን አገልግሎት ያሻሽላሉ የተባሉ ተቋማት ከመገንባታቸው ባሻገር የእናቶችና የጨቅላ ህጻናት ሞት እየቀነሰ መምጣቱን ጠቁመዋል። የጤና ውጤቶች ቅድም እንዳልኩት የጤና ስርዓት ነው። ስርዓቱ ላይ ብዙ ነው የሚጫወተው ሚና ያለው የዚህ ጉባኤው ነው ብለን መውሰድ ባንችልም በጤና ላይ የታዩ መሻሻሎች አሉ። የእናቶችና ጨቅላ ህጻናት ሞት እየቀነሰ ነው። ተወልዶ የሚወለዱ ህጻናት ሞት እየቀነሰ ነው። በኤችአይቪ በቲቪ በኩል ጥሩ ምርታዎች እየታዩ ናቸው። የኢትዮጵያ የህክምና ማህበር ፕሬዚዳንት ዶክተር ተግባሪ ግዛው በበኩላቸው በጤናው ዘርፍ ትኩረት ተደርጎ እየተሰራ ያለው ተቋማትን ማስፋፋት ላይ በመሆኑ ብቃት ያለው ባለሙያ ማፍራት ላይ እንዲሁም የህክምና ቁሳቁስ ማሟላት ላይ ትኩረት ተሰጥቶ ሊሰራ ይገባል ብለዋል። ግን ውጤታማ የሚሆነው እነዚያ ጤና ተቋማት ጥራት ያለው የጤና አገልግሎት ካልሰጡ ህይወት ማዳን አትችልም። ጤና ተቋም ብለ ስሙን ስለሰጠው ብቃት ያለው ባለሙያ ከሌለ፣ መድኃኒት ከሌለው ውጤታማ መሆን አይችሉም። ስለዚህ ብዙ የጤና ተቋሞቻችን መሰረታዊ የሚባል እንኳን እንዲሁ ይሄ መድኃኒት መሳሪያ ተሆና ውሃ፣ መብራት ራሱ ብዙ ችግር ያለባቸው አሉና ሀብት ይጠይቃል። መንግስት ለዚህ ከፍተኛ ትኩረት ሰጥቶ ጤና ተቋማት የሚያስፈልጋቸውን ግብዓት እና መሰረተ ልማት እንዲያሟሉ ማድረግ ጥራት ለማምጣት ይረዳል። ሁለተኛውና ወሳኙ ነገር ደግሞ የባለሙያዎቻችን ብቃት ነው።